ና የኔ ገላ የትራስር ሹክሹክታ ና የኔ ፍቅር ለራሶ ለልብ ጓደኛው አሊያም ለትራሶ ብቻ የሚነግሩት የልቦ ፕሮግራም ለኔ ብቻ ወይም ለልብ ጓደኛው ብቻ ያዙት ምስጢር ያወጋን የምንቆይበት የፍቅር ፕሮግራም ዘውትር አርብ ከምሽቱ 4 ሰዓት እስከ እኩለ ሌሊት 6 ሰዓት በዛሚ 90.7 ኤፍኤም ስለ ፍቅር በነጻነት እናውራ። የኔ ፍቅር እስከ መሞት ወዳለሁ። የኔ ፍቅር የኔ ብቻ እንድትሆኝ ይፈልጋለሁ። የኔ ፍቅር እስከ መሞት ወዳለሁ። የኔ ፍቅር እስከ መሞት ወድሻለሁ። የትራስር ሹክሹክታ የትራስ ሹክሹክታ አድማጮች አብረን እንቆይ። ያነሳነው ርዕሰ ጉዳይ ላይ ከእጮኛ ከጓደኛ ወይም ደግሞ ከትዳር አጋር ተለይቶ ሌላ ቦታ ላይ መሄድ ዳሞ ባንድ አለመርጋት ብዙ ቦታ ላይ ባጭሩ የማተረማመስ ባህሪ ያላቸው ሰዎች እንዲያው ችግራቸው ምንድነው? እንደ መሰረታዊ ችግር አድርገን ቆጥረን እዚ ላይ ምንድነው ኋላ ላይ ሲሚያመጣው በነሱ ላይም ኋላ በቤተሰብ ላይም በነገራችን ላይ እንደዚህ አይነት ግንኙነት ቀደም ብለን አቶ ግርማ የነገሩንንም ታሪክ እንዳንዘነጋ ከራስ አልፎ ቤተሰባዊ ግንኙነቶችንም የሚያበላሽ የሚያጠፋ እንደሚሆን ወይም ደግሞ ጭራሹኑ ሰላምና ደስታ የራቃቸው በርካታ ቤተሰቦች እንዲመሰረቱ ምክንያት የሚሆኑት እንደዚህ አይነት የውንብድና ወይም ደግሞ የማጭበርበር ወይም ደግሞ የማታለል ተግባር የሚፈጽሙት ሰዎች ናቸው ነው የሚባለው። ጥናቶች ምን ያሉ ከዚህ ባህሪ እንዴት መላቀቅ ይችላል የባለሙያዎችን ምክር እንቀበላለን። ወንድ ልጅ ለሴት ጓደኛው የመጀመሪያው መሆን ሲመኝ ሴት በበኩሏ የመጨረሻዋ እንዲሆን ታልማለች። አምላክ ሁለት ጆሮና ሁለት አይን ግን ደግሞ አንድ ልብ ብቻ አይሰጠን አንዱን ከሌላ እንድንፈልግ ብሎ ነው። የወደድከውን ነገር ነፃ እንስጠው ተመልሶ ከመጣ ያንተው ነው በዛው ከቀረ ግን መጀመሪያም ያንተ አልነበረም ማለት ነው። የወደድካትም ሴት እንደዛው ፍቅር በፈገግታ ይጀምራል በመሳሳም ያድጋል መጨረሻም በእንባ ይደመደማል። የሞተብሽ ሰው ለዘላለም አትሽዋል ከሀገር ርቆ የተለየሽንም ለአመታት ላታዩ ትችያለሽ። ከሁሉም የከፋው ግን በየቀኑ የምታዩን ሰው አትሽ መኖር ነው። ሚና አካብነት ዳኛ ለመፍረድ ምስክርና ማስረጃ ያስፈልጋል ፍቅር በራሱ ይፈርዳል። አሪፍ አባባል ነው። ሚና ተመችቶኛል እድሜ ይስጥልኝ። አንድ ልበልና ፍቅር በትዳር የሚፈወስ ጊዜያዊ እብደት ነው ይላል አባባሉ። ደምስካየር ጤና ፍቅር ላፍቃሪው እንጂ ለተመልካቹ ጨዋታ ነው ብሏል። ያየው ነው የሚያውቀው ይዋለው። ድጋፌ ከቤረ ጽጌ ለራስ ሽቦታ የምትሰጪ ክብር ያለሽኝ ሁሉም ወንድ የሚመኝሽ እንጂ አለችኝ የሚላት ሴት አትሁኚ። አሪፍ አባባል ነው። አብረን እንቆይ። ዛሚ 90.7 ኤፍኤም የትራስር ሽክሽክታ የለቱ የፕሮግራሙ አዘጋጅና አቅራቢ ግርማ ፍሳ ነኝ። ሳምንት ባልደረባዬ ቤቴሌም ለገሰ ተጠብቃቸዋለች። ላለፈው ሳምንት የጀመርኩትን ርዕስ ላጠናቅብዬ ነው። አንዳንዶች ትዳር እያላቸው ጓደኛ ያውም የሚያከብሯቸው የሚወዷቸው የሚያፈቅሯቸው ፍቅረኛ እያላቸው እንዲያው እንደ ሱስና እንደ ልማድ አንዳንድ ቦታ ጋር እየሄዱ ባለፈው ሳምንት በጋራ በተስማማንበት ቋንቋ የሚማግጡ ሰዎችን ምን ይባላሉ? ችግር ነው አሉ የስነልቦና ባለሙያዎቹ። እንዲሁም ደግሞ ከህክምና ማኳያ መፍትሄ ያለው ብለውናል። ዛሬ የሚጨርሱናል ባለሙያዎቹ። እሺ ምን ልትነግረን ነው? አዎ ሳምንት ምን ነገር አዳምጪው ነበር። እሺ እና ሴቶቹን ሲደውሉ አስተራቸው እየሰማው ነበር። አብዛኞቹ ወንዶች ናቸው ታማኝ የማይሆኑት እያሉ ነበር። አዎ እና ከሁሉም ጥሩ አለበት ከአንዱም መጥፎ አለበት። እና ደግሞ ይሄ ነገር ሊፈጸም የሚችለው ከነሱ አለባበስ የተነሳ ነው። ከሴቶቹ አለባበስ በጣም ጥሩ አይደለም። እንዴት ማለት? ይፈታተናል? አዎ በጣም ይፈታተናል። ግርማ ለምሳሌ ምን አይነት አለባበስ? ለምሳሌ ምን ልበለ ግርማ ታዋላቀ ለራቆትነት አምስት ጉዳይ እየተለበሰ እንዴት አንፈተን በለኝ። ስለዚህ አለባበስ ስለዚህ አሁን ለምንለው ችግር ባለትዳርም ቢሆን ፍቅረኛም ያለው ቢሆን ይፈተናል ነው የምትለኝ? አዎ በዚህ ፈተና ማንንም ማለፍ አይችልም። ጥሩ እሺ እሺ። እኔ አንድ ነገር ምናቅጣው ንገረኝ እስቲ። ይሄ ነገር ትዳር እንደሚያመጣ ሲከይ ነው ደግሞ አሁን እኮ ለኔ ያሳሰብኝ ያለው ጉዳይ ምን ተቃለ? አሁን በዚህ ነገር ራሴን በቃ ተበላጥሬ ነው ያቆምኩት እንጂ ይሄ ነገር ልቀጥልበት ብሎ
እየተደጋገመ ይሄዳሉ ይገምታሉ። በጣም ጥሩ። ለነገራችን ላይ ልማድ ይላሉ ፈረንጆቹ፣ መጀመሪያ እንደ ሸረሪት ድርስ ይቀጥል ደግሞ እንደ ብረት ሰንሰለት ደብረ ሰንሰለት ነው ይላሉና፣ ማለት አንዴ ልማድ ውስብስብ ቢልና ከመውጣት እንዲያቀት ሊያደርግ ይችላል። ልትጠነቀቅ ይገባል ማለት ነው። በኋላ የሚሰጡት ባለሙያዎቹን ሐሳብ ግን ስማ፣ ይጠቅማል ብዬ አስባለሁ። እሺ፣ ፕሮግራሙንማ ያው ያሬድ ታዲያስ? አይ ዛሬ ትቀጣለህ። እሺ፣ ቀጣለኝ። ምንም ችግር የለውም፣ ምንም ችግር የለውም። ያሬድ ግን ምን መሰለህ፣ እኔ ያው ዛሬ ከተሞክሮ ልንገርህና፣ ያሬድ የብር ስሜ ነው። ለዚህ ፕሮግራም ያዘጋጀሁት የብር ስሜ። እሺ ያሬድ፣ እኔ ድሬዳዋ ልጅ ነው። ተወልጄ ያደኩት ድሬዳዋ ነው። አቦ ይመች። እሺ እሺ፣ ቀጥል ያሬድ። በዚህ ማለት ስፔሻሊ ትዳር የሚለው ነገር ብዙ ጊዜ ኬት መሰለ የሚመነጨው ልክ የሆነ ይሄ የፍቅር ልብስህን በቃ በፍቅር አለም ውስጥ ሆነ ልብስህን ልትጥል በቃ በምታወላለቅበት ሰዓት ያንም ሰው ላለማጣት ሁሉ ታልማለህ ማለት በቃ ቤት ገብተህ ታልማለህ። ይህም ሰው እንዴት ነው የራሴ የማደርገው እንዴት ነው በቃ እንዴት በቃ የሆነ የምትቀማም ይመስልሃል፣ ሰዎች የሚከለክሉም ይመስልሃል ምናምን። ግን ያ ወቅት ብዙ ጊዜ ይሸውድሃል። እኔ ትዳር ነበረኝ፣ አሁን የለኝም። ለምን ነገሩ ማለት ያው ወጣት ነኝ እኔ ያገባሁበት እድሜ 26 ምናምን ነበር። እሺ እና በቃ በጣም ብመከር ብዘከር ምናምን ሁሉ እምቢ ብዬ ነው። ለምን አልክ እኮ ማለቴ፣ ብትመከር ብትዘከር እምቢ ያልከው ለምንድን ነው? ያው ታይሚንጉ አይደለም፣ ገብተዋል። ታይሚንጉ አይደለም እና ለምን ይሄን ታይሚንግ ትንሽ ለምን አታሻሽሉትም ምናምን ሲባል ገብተዋል። ያው ብዙ ጊዜ የምታስበው ያ በቃ አንተ አይተ ያላገኘውን ነገር ስታገኝና በቃ እንዴት ነው በቃ በነገራችን ላይ ከተፈጥሮ ነገሮች ሁሉ በፍቅር የምታገኘው ነገር በጣም ከባድ ነው። በገንዘብ ከምታገኘው በእጥፍ ይበልጣል። በስጦታ ከምታገኘው ነገር ሁሉ በቃ በምድር ላይ ከምታገኛቸው ነገሮች ሁሉ ይበልጣል። ምክንያቱም በቃ አታውቅም። እናትና አባትን ታውቃለህ፣ እድገትህን ታውቃለህ፣ ሲወራ ታውቃለህ ምናምን። ፍቅር ውስጥ ደግሞ ስትገባ ብዙ ነገሮች ኦፕን ነው የሚሆኑት። ያ ሰው አንተን እየፈታ ሁሉ ሊገጥምህ ይችላል። ገብቷል። የሆነ በቃ ማለት ምንህንም ልደብቀው አችልም። ገብቷል። ከውስጥ እግርስ ከላይ ጸጉር ድረስ ያውቃል። ስለዚህ ይሄንን ነገርን የሚያውቅህን ሰው አንተ ልታጣው አትፈልግም። እዛ ሰዓት ማለት ስራ ይዤ ነበረ፣ ጥሩ ነገር አገኝ ነበረ ምናምን እና በቃ እኔ መኖር እችላለሁ፣ እናንተ ልትረዱ አልፈልግም ምናምን ምናምን ብዬ በጣም በቃ ዘረፍ ምናምን ብዬ ገባሁበት። ግን ሌላ ሴት ጋር ትሄዳለህ? እንዲያው ከእርሳችን ጋር ለማያያዝ አንተ ከትዳር ላይ እያለክ ሌሎች ሴቶች ጋር እየሄድክ ሴክስ ታደርግ ነበር? አይደለም፣ እንደዛ አይደለም። የዛ ችግር አይደለም። አሁን እኔ ልል የፈለግኩት ገብቶሃል። አሁን ብዙ ጊዜ በሱ ችግር ብቻ አይደለም ያ ነገር የሚሆነው። አንዳንዴ የአእምሮ አለመብሰል የራሱን የቻለ ችግር አለው። እሺ፣ ሁለተኛው ደግሞ ምን መሰለህ፣ ብዙ ጊዜ ገብቶሃል፣ በፍቅር ጊዜ ነፍስያ ሁሉ ለዛ ነገር ስታለቀ ነው ገብቷል። ከጠዋት እስከ ማታ ያን ሰው እያሰብኩ ነው የምትውለው። ስለዚህ ለዛ ሰውዬ የምትይዘውና የምትሄደው ነገር ተዘጋጅተ የምትሄደው ቃል ሰምቲ ብዙ ነገሮች በጣም ሰፊ ናቸው። አብረ መኖር ስትጀምር ደግሞ ብዙ ነገር ሎድ ይመጣል። በተለይ ወንድ ላይ ክሬ መክፈል ሊኖርብህ ይችላል። የምትተዳደርበትን ነገር ማሟላት ሊኖርብህ ይችላል። ከዛ በኋላ ስለምትበላውና ስለምትጠጣው፣ ስለሚለበሰው ነገር፣ ስለሚስት ወጪዎች፣ ስለ ራስ ወጪዎች ታስባል። ገብቷል። አሁን እነዚህ ነገሮች ብዙ ነገሮችን ያረሰሱሃል። ትቷል። ለምሳሌ ሁል ጊዜ ማታ ማታ አበባ ይዘላት የምትሄድ ሴት ልትሆን ትችላለች። ገብቷል። ያን ነገር በምን ልትቀይረው ትችላለህ አንተ? ገብቷል። በቤት አስቤዛ ልትቀይረው ትችላለህ። የዛ ሰዓት አልወደደኝም ልትባል ትችላለህ። ወይ ተረስቻለሁ የሚባል ነገር ሊመጣ ይችላል። ቅድም እንዳልነው አባባል ማለት ነው ምናልባት አንድ መኪና ላይ እጮኛሽ አሊያም ጓደኛሽ ባልሽ መኪና ከከፈተልሽ፣ ወይ አንድ ወንድ ለአንድ ሴት መኪና ከከፈተላት፣ ወይ መኪናው አዲስ ነው አሊያም እሷ አዲስ ነ ለማንኛውም እሺ። አባባሎቹ በጣም ተመችተውኛል። ሳዳመጣቸው ነበር ከመጀመሪያው ጀምሮና ኋላ ላይ ምደግማቸዋል። እሺ፣ ብዙ ጊዜ ያ ብቻ አይደለም። ገብተዋል። ሁለተኛ ትልቅ ነገር ምን አለ መሰለህ፣ ሁላችንም ወንዶች ልንረዳው የሚገባው ለምሳሌ አሁን አንተ ገና ስላላገባ ልምከር። እሺ፣ አረጋግጣል እንዳላገባው። እሺ፣ ቀጥል። እሺ፣ ለሴት ልጅ የምትነግራትን ነገር ከመንገድህ በፊት መጀመሪያ አንተ ልብ ውስጥ መጻፍ አለብህ የምትነግራትን ነገር እንዳትረሳው። ገብቶሃል። ሴቶች የዛሬ 6 ዓመት የነገርካቸውን ነገር በ6 ዓመቱ ሊጠይቁህ ይችላሉ።
በጣም ጥሩ ሳዘባል። ትልቁ ገብቷል። ትልቁ ቀታቸው ያ ነው የተነገራቸውና የተባሉት ነገር አይደረሱም። ገብቷል? አዎ። እኔ ማኖርሽ በቪላ ቤት ነው በለ አንዴ በፍቅር ጊዜ ካወራ እድሜ ልክ ፍዳ አንተ በላለ በለ ጊዜ የፈለከውን አይነት ቤት ውስጥ ብታኖራት ያን ቤት ነው የምትመኘው። ገብቷል? አዎ። ማለት በክፋት ሳይሆን እነሱ ሁሉ ጊዜ የራሳቸው ሰው የነገራቸው ነገር በማድረጉ ራሱ ይደሰታሉ። ስለዚህ በደሳሳ ጎጆ አሳይተክ ቪላ ማሳየት ይቀላል ለምትለኝ ይቀላል። አሁን ብዙ ጊዜኛም መሰለው የወንድ ልጅ ደካማ ጎኑ ያችን ሴት የሚያገኝበትን ቀላል መንገድ ስለሚፈልግ ሜቢ ገብቷል አይደለም። የሌለን ልብስ ነው ለብሰን ምን ሄደው፣ የሌለን ገንዘብ ነው ተበድረን ምን ሄደው፣ በሌለ ሁኔታ ነው ሚስቶቻችን የሆኑትን ሴቶች ለግዠሪ የሆነ ቦታ ነው እየወሰድን ምን ጋብዘው ተበድረን ተለቅተን። ያ ነገር ደግሞ ወደ ተዳሩ ስትገባ አይመጣም። ስለዚህ ሌላ ሰው እየረዳ ነው ልትባል ትችላለህ። ሌላ ሚስት አስቀምጧል ልትባል ትችላለህ። በቃ እኔ ቤት ውስጥ ገብቼለታለሁ እሱ እንደፈለገ እየዘለለ ነው ልትባል ትችላለህ። ስለዚህ እነዚህ ነገሮችን ሊታሰቡበት ይገባል ነው እንደኔ አይነት ነገር ይገጥማል። አላ ላይ እንዲህ በሬዲዮ ነበረኝና ፈጣውን ለማባል አይዞን ገና ብዙ እንደዚህ ተመክሮ ልምድ ወስደንም ያለ የነበሩን እንድክመቶች ሞልተን አስተካክለን የተሻለ ህይወት እንድንመራ የሚያስችለን ነገር አለ። አሪፍ ነገር ነግረህናል። በጣም ነው ማመሰግነው ያሬድ። እኔ በጣም እየወደድኩትኝ እሱ ሌላ ቦታ እንደሚሄድ እያወቅኩኝ ከሱ መላቀቅ አልቻልኩምና ምን ባድርግ ይሻለኛል ያሉ አድማጫችን አሉ። ይህንን መልእክት ያስተላለፉት ሰብለ ወንጌል ይባላሉ ከሞላ ማሮ ብለውኛል። ሰብለ እንግዲህ ምናልባት የዚህን ጥያቄ መልስ ባለሙያዎቹ እየሰሙ ስለሆነ አስተያየትና መልስ ይሰጡበታል ብዬ ተስፋ አድርጋለሁኝ። ከዛ ባሻገር ደግሞ እኔ ያወኩኝ ነው ብዙ ጊዜ ተከታታይ ሌሎች ሰዎች ጋር የምትሄደው ይሄ ደግሞ ሊታረም ይገባል ብዬ በምክር ባረግ ሽማግሌ መሰልከኝ እንደ አባት አባታችሁን ብላኝ ጭራሽ አሁንም አጠገቤ ነች ያለችው። ግን ምን እንደማደርግ ግራ ገባኝ። እየተሰደብኩኝም ቢሆን ከሷ ጋር ነኝ ያሉ አድማጫችን አሉ። ማርታን ከላፍቶ ግን በቀጥታ ስልክ መስመራችን ላይ እንደገቡ ተነግሮኛል። ሄሎ ሄሎ ግርምሱ። ታዲያስ ማርታ እንደምን አመሰክ? ደህና መሸሽ? እንዴት ነሽ? ሰላም ነው አለን አለን። እሺ ምን ችግር አለ? ብዙ ችግር አለ። የሰው ችግር እየነካካችሁ። እሺ የማንን ችግር ነካካን? ባንቺ ላይ ደረሰ ነው ወይስ አንቺ እያደረስሽ ነው? ይቅርታ አይንስል እያደረስኝ ነው። እስቲ ምንድነው እንደዚህ ግልጽ ስንነጋገር መፍትሄም መላም መድኃኒቱም ይገኛል። አዎ ባለፈው ሳምንት ራስ ስልካችሁ ሞክሬ አስቸገረኝ ሀሳብ ለመስጠት ነበር። እሺ አሁን ቀጥይ ማርታ። እኔ ልክ ጓደኛ አለኝ። እሺ ቦይፍሬንድ ማለት ነው ወይስ ባል? ያው ነው። ሁለት አብራችሁ እየኖራችሁ ማለት ነው? እሺ። አዎ። እሺ ማርታ። እና ብዙ ጊዜ ችግር አለብኝ። ምንድን ነው ችግርሽ? በቃ በአንድ ያለ መርጋት። በአንድ ያለ መርጋት ባልሽን አስቀምጠሽ ሌላ ቦታ ትሄጃለሽ? በጣም ብዙ ነው። ሳንጎሻሽ እንነጋገርና ስንት ሰው ጋር ትሄጃለሽ ባልሽን አስቀምጠሽ? አረ በጣም ብዙ። እውነት? እውነት። አዎ። ምንድን ነው ከእነሱ የምታገኘው እርካታ አለ? አይ ከሱ የሚያጣሁት ነገር የለም፣ ግን በቃ እንዴት እንደሆነ አልገባኝም። ሴክስ የማድረግ ፍላጎትሽ ግን ከፍተኛ ነው? ሴክስ ሌላ ቦታ እየሄዱ ማድረግ ግን ፍላጎትሽ ከፍተኛ ነው? አዎ። እንዴት እንደሆነ አልገባኝም። እወደዋለሁ፣ አብሮኝ ያለውን ሰው ጓደኛዬ ማለት ነው። ባሌ በይኝ እንጂ። እሺ ቀጥይ ቀጥይ። በጣም ነው የምወደው፣ ግን እንዴት እንደሆነ አልገባኝ እንጂ አርፌ መቀመጥ አልቻልኩም። እንዲያው ፊልድ ይወጣል ባለቤትሽ? ይቅርታ ባለቤትሽ ፊልድ ይወጣል? ፊልድ ይወጣል። በጣም አራብሮ ያለው ብዙ ጊዜ ተይዛል። እንዴት ታዲያ? እንዴ እሱ እያለ ነው የምትወጪው? ማለቴ እኔ ችግር ነው ብዙ ጊዜ ተይዛለሁ፣ ብዙ ጊዜ ይዘኛል ከብዙ ሰዎች ጋር። ያው ይቅርታ እያለ ይመልሰኛል እኔ ባጠፋው ጥፋት። አሁን አንቺን ፍቅር የያዘሽ ከወንዶች ከሰዎቹ ጋር ያለሽ ፍቅር ሳይሆን የጾታ ግንኙነት ወይም ወሲብ ወይም ሴክስ ማድረግ ነው ከተለያየ ሰው? እወዳቸዋለሁ፣ አፈቅራቸዋለሁ፣ ግን በጣም ጥቂት ጊዜ ማለት ነው። እኮ ለሴክስ ነው የምትፈልጊው? በቃ የሆነ ሰው ወዳለው ወድጄ አገኘዋለሁ፣ ከዛ በኋላ ደግሞ አልፈልገውም። ምን ማለት ነው አገኘዋለሁ ማለት? ሴክስ አረጋለሁ ማለት ነው?
አዎ ያው ነው እንደሱ ማለት ነው። ኦኬ እሺ። ስታረግ እኮ አልፈራሽ ማን ፈራሽ ስትናገሪ? እሺ ለማንኛውም እስቲ ባለሙያዎቹ ምን ይሉበታል ሐሳባቸውን እንጋራ። በነጻነት በግልጽ ይሄ ችግሬ ነው ብለሽ በመናገርሽ ግን ማርታ ሳላመሰግንሽ አላልፍም። እንደዚህ አይነት ችግሮች በርካታ አቶቻችን ላይም አለው ወንድሞቻችን ላይም መፍትሄ አለው። ወዲያው ግን ለመፍትሄው ቅርብና ራስን ማዘጋጀት ያስፈልጋል ይላሉ ባለሙያዎቹ። ስለዚህ የነሱ መልስ እንሰማለን። ብዙ ጊዜ እኔ ራሴ ለመቆጠብ ወስን ነበረ ግን አልቻልኩኝም። በቃ በቃ እስቲ እንግዲህ አሁን እነሱም የሚሰጡን ነገር ይኖራል። ሀና ይቅርታ ማርታ በጣም አመሰግናለሁኝ ከላፍቶ ደውለሽ አንቺም ራስ እስቲ ፕሮግራሙ እስከ መጨረሻ ስሚ የሚሰጡሽን ምክር ስሚ አሪፍ ነገር ታገኛለሽ። ነጻነትሽን አድንቄዋለሁኝ ግን መቆጠብ መጠንቀቅ ደግሞ አለብሽ። አሪፍ ነው ሀሳብሽን ስላቀረሽን እኮ መፍትሄ እነግርሻለሁ። ጠብቂ ዶክተር ትግስት ዘሪሁንና እንዲሁም ደግሞ የስነ ልቦና ባለሙያው አቶ ታምሩ አቶ ቢኒያም ታምሩ አብረውን አሉ። እነሱን ኋላ ላይ እናገኛቸዋለን። እሺ እሺ ቻው። ኦ አብረን እንቆይ አድማጮች። ዛሚ 90.7 ኤፍኤም ሳራ ከኮተቤ በቀጥታ የስልክ መስመራችን ላይ ገብታለች። ሄሎ። አቤት። ታዲያ ሳራ እንደምን አመሸሽ? ሰሪር መስከን ድርምሽተና ነው አለን አለን። ሰላም ነው አለውኝ። እንደዚህ ለን ያዳመጥኩ ነው። በጣም እናመሰግናለን። እሺ በጣም ነው ደስ የሚለኝ። እሺ ሳራ ምክንያቱም ሰዎች ብዙ ስለማይረዱ በጣም ደስ ይለኛል። እዚህ አጋጣሚ እኔ ባለትዳር ነኝ። እሺ ሁለት ልጆች እናት ነኝ። ሁለት ልጆች። እሺ ባለቤቴ ከትምህርት ቤት ጀምሮ ነበር የተገናኘ ነው አብረን የምንኖረው። እሺ ምን ያደርጋል የጫት አዛባ ነው። እንዴት ማለት? ጫት እየቃመ እኔ ምንም ነገር እኔን ሊያስደስተኝ ስለማይችል ግዴታ ሌላ ፍለጋ ይሄዳሉ። ምክንያቱም ወደ አርባዎች እየተጠቃቀው ነው። እና እንዴ ቆይ እኔ የጫት እኔ ሲጀመር ጫትን አላበረታታም በግሌ። ጫቱ ሲቃም አሁን ከወሲብ ወይም ከሴክስ ጋር ነው እየተነጋገርን ያለው እና አያረግም ማድረግ አይፈልግም ምንም ነገር በቃ ምንም ነገር አይችልም ማለት ይቻላል። ተለጉሞ ቁጭ ደጅ ወጥቼ ነው ማናገረ። አሁን ራሱ እሱ ገና መግባት ነው አሁን ከጨብሲ መመለስ ነው። እሺ ይቅርታ ስለሳኩኝ። እሺ ምን ያስቅታል እንዴ? ይቅርታ ብያለሁኝ። መጀመሪያም ፕሮግራማችን መግቢያ ላይ ምናልባት አንዳንድ ፈገግ የሚያሰኙ አልኩኝና ተናግሬ ያለሁኝ አስቀድሜ ይቅርታ ጠይቄያለሁ። አሁንም ይቅርታ ይደረግልኝ ብያለሁኝ። ማርቲ ማርታ ነው ያልሽኝ? ያው ማርቲ ብያዋለሁኝ። እሺ ሳራ ይቅርታ። እሺ እና በጣም ችግር ነው። እኔም ወደ አርባዎቹ እየተጠጋጋ ነው። ከአርባ አምስት ከሞላው በኋላ ሁሉ ነገር እኮ አቆማለሁ እና ያለው ማለት ነው። እሺ እና ሌላ ቦታ ትሄጃለሽ ማለት ነው? ይቅርታ። አዎ በጣም ነው የሚሄደው። ወንዶች ጋር? አዎ። ስንት እንዲያው በየስንት ጊዜው ትሄጃለሽ? ወይ በየስንት ጊዜ? በተበሳጨ ቁጥር እንደ ብስጭት ማራገፊያም ወይም ደግሞ ሰከን የምትይበት ማርገሽ ነው የምትወስጂው? አይደለም ከባለቤቴ ጋር ምንም በቃ በዚያ ጉዳይ ስለማንግባባ ግዴታ ይሄዳል። በግልጽ ቁጭ አድርገሽ ነግረሽዋል? ግን ማድረግ እያለብን በጣም ተነጋግረናል። ጫት እኮ አሁን እኮ እሱ በጣም እያበዛው መጣ እንጂ ከዛ በፊት እኮ በጣም አሪፍ ነበር። ማለት አሪፍ ነበር ማለት ጫት ሳይቅም? ወይኔ አንተ ምንድን ነው እንዴት አድርጌ ልንገርህ? እሺ አይ ገብቶኛል። በቃ ነግረውኛል። ይቀጥሉ። አሁን እኔ እንደዛ ነው። አሁን ሚዲያ ላይ የሚሰማ ጠቅላላ ምን የሆነ ነገር ሊለኝ ይችላል፣ ግን ያልደረሰበት ነው ቶ ለማንኛውም ምናልባት እርሱ አሁን አንቺ አሁን በንዴት ነው እንደዚህ አይነት ነገሮችን የምታደርጊው ማለት ባልሽን አስቀምጠሽ ወይም ደግሞ እሱ ያንቺን ፍላጎት ስላልተረዳ ነው። ስለዚህ አልተረዳም፣ ተነጋገርን እኮ በቃ ሊሰማ አልቻልም። ማለት እሱ ጫቱን ነው የሚያፈቅረው። ስለዚህ ያጥቅሞ እንደዚህ አይነት ነገር ደግሞ አይችልም። ልጆቻችሁስ? ልጆቼ እንደውም አድገውልኛል። በጣም ደስ የሚልክ ነገር ልጆቼ አድገዋል። ራሳቸውን ወደ መቻል ደርሰዋል። አይ ራሳቸውን መቻል ማለቴ በእድሜ ይኸው የአቅም አድገዋል።
በጣም ጥሩ። እስቲ እንደዚህ አይነት ነገሮችን ምናልባት እርሶን ባለቤት ስንልቦና ድጋፍ የሚያስፈልጋቸው ይሁን አይሁን? በጣም ያስፈልገዋል፣ በጣም ያስፈልገዋል። እርሶስ? እርሶም እኮ ያለቦት መሰለኝ። ምክንያቱም እንደዚህ አይነት ነገር ባለትዳር ኖት፣ ይቅርታ ይንስል የግል አስተያየቴ ነው። ምናልባት አሁንም እዚህ ላይ የምንመከራለን ብዬ ግን እርሶም የሄዱት ሲናደዱ አንድ ሰው ጋር ይቅርታ፣ አንቺ እያልኩ ነው የጀመርኩት፣ አንተ ብያልቀጥል አንድ ሰው ጋር አይደለም የምትሄጂው። እሺ፣ አንድ ሰው ጋር አይደለም የምትሄጂው፣ የተለያየ ወንዶች ጋር ነው የምትሄጂው። አዎ፣ የመንግስት ሰራተኛ ስለሆንኩ። እንዴ የመንግስት ሰራተኛ የተለያየ ሰው ጋር እንዴት ነው የሚጠቀ? አሀ፣ እሺ፣ ኔትወርኩ ብዙ ነው ነው። እሺ፣ ለማንኛውም ሳራ ጥሩ ነው፣ ግን ራስን መጠበቅ ያስፈልጋል። ይሄ እንደዚህ አይነት የተለያየ ሰው ጋር የሚሄድ ሰው ስነ ልቦና ድጋፍ ምክር አያስፈልገውም ማለት አይቻልም። ይመክሩናል፣ ባለፈው ብለዋል። እንደዚህ አይነት ነገር ሱስ ነው የሚሆነው ነው። አሁን አንቺ በተናደድሽ ቁጥር ከሄድሽ ሱስ ነው የሚሆንብሽ። ለማንኛውም በጣም አመሰግናለሁኝ። እስቲ ባለሙያዎቹ የሚሉት እንሰማለን። አብረሽን እስከ 6 ሰዓት እንደምትቆይ እርግጠኛ ነኝ። በነገራችን ላይ እንግዲህ እዛም እዛም ያው ርዕሰ ጉዳዩ በግልጽ እያወያየን ስለሆነ እዛም እዛም እያልሽ ባይሆን ኖሮ ሳራ ማለቴ እየተናደርሽ እዛም ጋር እዛም ጋር ባትሄጂ ኖሮ ከነ ባለቤትሽ ፊልም ጋብዝሽ ነበረ። ለማንኛውም ከፊልሙ ይልቅ አንቺንም ባለቤትሽንም ባለሙያዎች ጋብዝላችኋለኝ። ያስማማ አያስማማ ነው? ኧረ እኔ ፊልሙን ብትጋብዘኝ ይሻላል። እሺ፣ አመሰግናለኝ። ስልክሽን በውስጥ የስልክ መስመር ላይ ትሰጭልኛለሽ። አመሰግናለኝ ሳራ፣ ከሳራ አመሰግንሻለሁ። እሺ እሺ፣ ሳራ ከኮተቤ እድሜ ስጥልኝ። እንግዲህ ሳራ የነገረችን ነገር አለ። ሳራ በጣም ተቸግራ ያለውኝ እንደ ድሮ አይደለም አመሉ፣ ድሮ በፍቅራችን በትምህርት ቤት ጊዜያችን እንዲህ አልነበረም ብላለች። ስለዚህ የሳራ ባል ትሆን እንደሆን ሁን እንደ ጥንቱ ዋዛ እንዳልመስል እኔ ልጅቱ የምትልክ ይመስለኛል። ለማንኛውም ለእሷም ላንተን ባለሙያ አለን፣ እንጋብዛለን። ሙዚቃዋን ትንሽ ሰምተን እንመለስ። ሞክራታ የሃይማኖትን ሙዚቃ ጋብዥ ጋበዝኳቸው። የትንሹ እንድትሰሙት ለእናንተ አይደለም ለቀደሙት አድማጮች፣ አድማጭ ተሳታፊ ለሳራና ለባለቤቷ ነው እንግዲህ ይመስለኛል ነው ግምቴን ያስቀመጥኩትኝ። ዘና ብለን እየተስናናን ቁም ነገር የምንለዋወጥበት የትራስ ስር ሹክሹክታ ከዛም 90.7 ኤፍኤም ነው እያዳመጣችሁ የምትገኙት። አሁን አንድ አድማጫችን አሉ። ኦኬ፣ በጣም እያዳመጥኩት ነበር። በጣም አስፈላጊና በጣም ለሰው ልጆች በጣም ጠቃሚ የሆነ ነገር እያስተላለፍክ ነው አቶ ግርማ ያለሁ። በጣም ደስ የሚል ነገር ነው። እድሜ ይስጥልኝ። ጌታነቱ አልፎ በጣም ትልቅ ትምህርት የሚሰጥ ነገር ነው። እድሜ ይስጥልኝ። በተሞክሮ ብዙ ነገሮች በሰው ልጆች ህይወት ላይ ይተላለፋል። እሺ፣ የእርስዎን ተሞክሮ እየነገሩኝ ነው ካልተሳሳትኩኝ። እሺ ይቀጥሉ። አዎ ልክ ነው። እኛ በወጣትነት ታይማችን ብዙ አሳልፈናል። አሁንም አረጀም ማለት ሳይሆን ገና ወጣት ነኝ፣ ገና ልጅ ነኝ። ግን ካጋጠመን አኳያ ሳስበው ደግሞ በጣም ድርጊቱ እያወቀው ትገባበታለህ። በቃ ብዙ ጊዜ ትዳር አልያዝኩም፣ ገና ነኝ። እጮኛ አለችኝ። እጮኛዬም አብራኝ እስከ ተወሰነ ጊዜ ቆይታ አሁን ቃንሰ ጊዜ የለችም፣ ወደ ክልሏ ሄዳለች። እሺ። እና እሷም ባለችበት ታይም ብዙ ስህተቶች ከሄዱ ነበር። ከስህተቶቹ አንዱ ልትለኝ ትችላለህ? ይሄዳሉ ሌሎች ሴቶች ጋር? አዎ፣ ብዙ ነገሮች አሉ። አሁን ለምሳሌ በቅርቡ የሆነ ነገር ላጫውት። እሺ። ልጅቷ የጓደኛዬ ሚስት ናት። እሺ። እና አብረን እየተዝናናን እያለ ወሲባዊ ትንኮሳ ትለዋለህ ወይስ የሆነ ነገር ትለዋለህ? እኔ እንጃ፣ ብቻ ከራሴ የሚሆን ከሷ አላውቅም። ባብሽን ብቻ ተግባባን ከልጅቷ ጋር። ከዛ በኋላ የሚያስፈልገውን ነገር ጨርሰን ተመለስ። ምን ማለት ነው የሚያስፈልገውን ነገር ጨረስን ሲሉኝ? ሴክስ አረግን ማለት ሆነው? አዎ አዎ። ከጓደኛዎት ጓደኛ ጋር ማለት ነው? እሺ። ባሏ እዛው አለ። ይሄ የተወሰኑ ወራቶች አልፎታል። በጣም ተወሰኑ ወራቶች አልፎታል። ግን ባሏ እዛው ከኛ ጋር አብረው እየተዝናና ነው። ግን ልጅቷ ባሏን በጣም ትወደዋለች። ስትነግረኝ በጣም ነው የምትወደው፣ በጣም ነው የምትነግረኝ። በቃ ልጅቷ ልነግርህ አልችልም ስለ ባሏ ያላት። ግን ሴክሹዋል ፕሮብሌም እንዳለ አይነት ነገር ከእሷ ሳይሆን ከእኔ ነው የተረዳሁት። ከልጅቷ ደግማም መታ እኔ ቀጥቻት ሁላ እኔ በቃ እንደዚህ እንደዚህ አይነት ነገር አብረን ማሳለፍ እንደሌለብን ምናምን ብያት ነው የተቆራረጥ ነው።
እንደዚህ አይነት አጋጣሚ ያጋጥማል ብዙ ጊዜ። እንዴው እንደዛ ያደረጉ ከጓደኛዎት ጮኛ ወይም ባለቤት ጋር ምን ይስማውታል? ሲያዩት ጓደኛዎት በጣም የተፋተኝነት ስሜት ይስማሃል። ግን ትቆሽነት ይስማሃል። ግን ያንንም ያረጉ እየተስማውት ደግሞ የሚያረጋሉ። ደግሞ ምን አላደረግንም ከዛ በኋላ ይሄን ነገር አስረዳዋት። ደግሞ የማረክ ፍላጎት ግን አላደረቡት ትምርሶ? አላደረብኝም። እንደውም ምንም ነገር በቃ ስሜቱም ሊመጣልኝ አልቻለም። ጎሽ አው በጣም የምታቀው ሰው ሲሆን ደግሞ በጣም ይሰጣል። በማያቁ ሰው ላይ ግን ምንም ችግር እንዳለ አይሰማውትም። የማንንም ትሁን የማንንም በምንም ታምር እንደ እንደውም ልንገርህ ተመኩሬ ከማላቀው ሰው ጋር እንደዚህ ጓደኛዬ ካልሆነ ሰው ጋር ጋርልፍሬንድ ላይ ምናምን እናወጣ ነበር። እንደውም እንፎካከሩላ ነበር ልጅ አወጣታለሁ ለዚህ አረጋታለሁ በሚለው ከጓደኛ ጋር ተነጋገራል። ግን ይጽፋሉ ይጽፋሉ ሴክስ ከማካማ ጋር እንዳደረጉ ይጽፋሉ። ደግሞ እንዳይዞሩ ድጋሚ እንዳይሄዱ? አዎ ይጽፋሉ ሳይሆን አስታውሳለሁ። አስታውሳለሁ ጥቂቶች ናቸው ማለት አይ ብዛት። እንደውም ልዩ ፊርማ ልታረግለት የምትችለው ሴት በቃ በእንደዚህ አይነት ቦታ ላይ ከኔ ጋር እንደዚህ ወጣለች እና በሚለው እኔ ለከን ታስታውሳለሁ። ጥሩ ነው። ስለዚህ ምናልባት አሁን ግን ትተዋል? አሁንም እንደዛው እንደቀጠሉ ነው? አሁን ካለው የጊዜ ሁኔታ ጋር እንደው ቆም ብለ ግንዛቤ እየመጣ ስመጣ ያለው የፍቅሩም የምንም ነገር እዚህ ግልጽ ቆሽነሱን በጣም ይጎዳል እና ተቆሟል። አይ ማቆሙ ጥሩ ነው። ያው እንደዚህ አይነት ነገሮች እንዳሉ ግን ሌሎች ደግሞ ማወቃቸው ማስተማሪ ነው። ስለዚህ ባለሙያዎቹ ከርሶ ተሞክሮ በመነሳት አስተያየት እንደሚሰጡኝ እርግጠኛ ነኝ። በጣም አመሰግናለሁ አቶ ጌታቸው ከአምስተኛ። እንዴው ነገ እስቲ የጃሉድ መከታተል በጣም ደስተኛ ነኝ። በጣም እየዘነው ነው። በጣም ትልቅ ትምህርት ነው የምወስደው። እርሜስት አሁን እንደውም በጣም ቀጥተኛችን ሰዓት በጉጉት ነው የምጠብቀው። በጣም እና መስከረም የጃሉድን ነገ ኮንሰርት አለው። እርሱን ጋብዞታለሁ ከአንድ ከሚፈልጉት ከሚወዱት ሰው ጋር ወንድ ይሁን። በጣም አመሰግናለሁ። እንደውም እንደዚህ አይነት ነገር በጣም ደስ ይለኛል። በጣም ጥሩ። እዛ ግን ሄዶ መተንኮስ የለም። እሺ አመሰግናለሁ። እሺ አቶ ጌታቸው ከአምስተኛ። ውድ አድማጮች ዛሚን ነው የምታዳምጡት። ክብሮም ደግሞ አታላይ ነች ያቺ ልጅ አታላይ ነች ይላል። የሙዚቃ አዳምጠን እንመለስ። ሞቅ ያለ ነው ያ አሁን ወደ ባለሙያዎቻችን ሀሳብ እንሸጋገር። ባለሙያዎቼ አቶ ብሩክ ታምሩ የስነ ልቦና አማካሪ ናቸው። እንዲሁም ደግሞ በአማኑኤል ሆስፒታል ሳይካትሪስቷ ዶክተር ትግስት ዘሪሁንም አሁን በቀጣይ ስልክ መስመራችን ላይ እናገኛቸው እና እስካሁን በሰሙት ነገር ላይ የግል አስተያየቶቻቸውንና ሙያዊ አስተያየቶቻቸውን አክለው ይነግሩናል። አብረን እንቆይ። ዛሚ 90.7 ኤፍኤም። ዶክተር ትግስት ዘሪሁን አሁን በቀጣይ ስልክ መስመር ላይ ገብተዋል። ጤና ይስጥልኝ ዶክተር። ሰላም ነው እንዴ? አለኝ። እንዴት ነው? አለናል። እንግዲህ እየሰሙ ነው ፕሮግራማችንን። በርካቶች የራሳቸውን ችግር ሲገልጹ ነበር። ምናልባት ዛሬ ለየት የሚለው ፕሮግራማችን ባለ ጉዳዮቹ ራሳቸው ያለባቸውን ችግር እየነገሩን የቆዩት። ስለዚህ ባለፈው ሳምንት እንደጀመሩ እስቲ ከሰሙት ተነስተው የራሶትን ሐሳብ እንዲያካፍሉኝ ፈለኩኝ። እሺ ባለፈው ሳምንት አንዳንድ ነጥቦችን አንስተናል። እንዲህ አይነት ችግር ያለባቸው ሰዎች ባለሙያ ድጋፍ ያስፈልጋቸዋል የሚለውን ነገር አንስተናል እና አድማጮችም ሲጠይቁ የነበሩት ለምሳሌ ተደጋጋሚ ለማቆም መሞከርና ግን ይህን ባህሪ ማቆም አለመቻል አንዱ ምልክት ነው የሕክምና ባለሙያ እንደሚያስፈልግና ከተናገሩት ነገር ብቻ ተጨማሪ ጥያቄዎችን ሳንጠይቅ መደምደም ይከብዳል። እየሰማን ነው እና እንደዛ አይነት ችግር ለማቆም ሞክረው የተቸገሩ ሰዎች የባለሙያ ድጋፍ ቢያገኙ ጥሩ ነው ብዬ እላለሁና ሌላው አንዲት አድማጭ በትዳር ላይ ስላለው ሁኔታ ሲገልጹ አንተም እንዳልከው ሁለቱም የባለሙያ ድጋፍ ቢኖራቸው በጣም መልካም ይሆናል እና ይህ ችግር ከአምሮ ህመም ጋርም ሊያያዝ ይችላል። መላምቶች አሉ እንዴት ሊያያዝ እንደሚችል። አንዳንዶቹ የሚሉት ምንድነው ያለባቸውን ጭንቀት ለማስወገድ ወይም ካለባቸው ጭንቀት ለማውጣት ነው። ሌላኛው ከዛኛው ጭንቀት እንደሚገላገሉ ማሰብ ነውና
የባለሙያ ድጋፍ ካገኙ እና ሊታከምና ሊረዱ ይችላሉ ብዬ ነው መላ። ጥሩ ነው። ግን በነገራችን ላይ ይሄ የባለሙያ ምክር ድጋፍ የሚያስፈልጋቸው ሰዎች እንዳሉ ሆነው ሱስ በራሱ በነገራችን ላይ በርካታ ሱሶችን መግለጽ እንችላለን። የመጠጥ ሱስ አለ። አሁን ቀደም ሰው ለአድማጭ እንደገለጹት የጫት ሱስ አለ። ሌሎች ሱሶችም የሚያመጡ ነገሮችን መጥቀስ እንችላለን። እንዲያው ይሄ ከወሲብ ጋር ባልን ቁጭ አርጎ ከፍቅር ሳይሆን ዝም ብሎ ወጥቶ መመለስ፣ ከዛን ደግሞ ያንን ሌላ ገላ ማቀፍ፣ ይሄ ራሱን የቻለ ከሱስ ያለፈ በሽታ ነው ማለት አይቻልም? እኔ ከባል ከሙያ አስተያየት እንዲሰጥበት ፈልጌ ነው። ይህንን ሱሰኝነት ነው ማለት እንችላለን። ሴክሹዋል አዲክሽን ይሉታል። ሴክሹዋል አዲክሽን ልክ እንደ ሌሎች ሱሶች ሁሉ ተመሳሳይ ምልክቶች ያሉት ነው እና ከአብዛኛው ሱሶች ጋራ ለምሳሌ ከቁማርተኝነት ማቆም፣ ከከበደ ቁማርተኝነት ጋራ፣ ከእጽ ጋር ከተያዙ ሱሰኝነት ጋራ አጀማመሩም ሁኔታውም ምልክቶቹን በጣም ይመሳሰላሉ እና ሱሰኝነት ነው ልንለው እንችላለን። ዶክተር፣ እዚህ ላይ አንዴ ላቋርጠውና እግረ መንገዶትን፣ ይሄ ሴክሹዋል አዲክሽን የምንለው መገለጫው ወይም ደግሞ ይሄ ሰው እንደዚህ አይነት ነገር ነው ለጥንቃቄም ይጠቅማል ብዬ አስባለሁ። እና እንዲያው መለያው አለ ከሱስ ጋር የተያዙ ሰው እንደዚህ አይነት የሴክሹዋል አዲክሽን ያለባቸው ባህሪያት ያለባቸው ሰዎች ባህሪያቸው እንዲያው ለመለየት የሚያስችል ምልክቶች አሉ? ባጭሩ ለመግለጽ እኚህ ሰዎች እንዲሁ በልምድ በተደጋጋሚ ድርጊቱን ከሚያደርጉት ሰዎች የሚለያቸው አንደኛው ምንድን ነው? በጣም ተደጋጋሚ ነው። ዶክተር፣ አንዴ ላቋርጠውና የስነ ልቦና ባለሙያው አቶ ብሩክም ስለገቡ በጋራ እንድንነጋገርበት ብዬ ነው። አንዴ ሰላም እንበላቸውና እንመለስበታለን። ጤና ይስጥልኝ አቶ ብሩክ። ደህና መሻችሁ። እሺ፣ ደህና መሻችሁ። ዶክተር ትግስትን ይተዋወቋቸው እግረ መንገዶትን። ባለፈው ማብራችሁ ነበር በሙያዊ አስተያየት ሰጡ የነበረው በጋራ አሁን እየተወያየን እንቆይ ብዬ ነው። ዶክተር ድምጾትን ያሰሙ እንጂ። እሺ፣ ሰላም ነው ዶክተር ትግስት? ሰላም ነኝ፣ እግዚአብሔር ይመስገን። ኦኬ። እሺ፣ ያው እየሰማን ሀሳባችንን መለዋወጥ ምንችል ይመስለኛል። ይሄ ሴክሹዋል አዲክሽን የሚለውን ምን እንትን ባህሪያትን በተመለከተ ሰዎች የሚያሳዩትን ካራክተር ወይም ደግሞ ለየት ያለ ጸባይ በተመለከተ ማወቅ ይቻላል ብዬ እየጠየቅኳቸው ነበረ። ዶክተር ይቀጥሉ። ብዙ ምልክቶች አሉ፣ ግን ጠቅለል ለማድረግ ተደጋጋሚና ከቁጥጥር ውጪ የሆነ ድርጊት ከሆነ አንደኛው ምልክት ነው። ሁለተኛው ተጨማሪ ተያያዥ ጉዳቶች እየመጡ በጤና ሊሆን ይችላል፣ ከሰው ጋር ባላቸው ግንኙነት፣ ከባለ ትዳር ጋር፣ ከጓደኛ ከዘመድ ጋር ያላቸውን ግንኙነት እያሻከረ ከሆነ እና ይህን ድርጊታቸውን መቆጣጠር ባለመቻላቸው ተያይዞ ይመጣ የህግ ችግር። ስሜታቸውን መቆጣጠር ባለመቻላቸው በህግ የሚያስጠይቃቸውን ነገር ካደረጉ እነዚህ ዋና ዋና ምልክቶቹ ናቸው። አቶ ብሩክ እዚህ ላይ የሚጨምሩት ነገር አለ? ተጨማሪ ነገር ለማስቀመጥ በተለይ ወንዶች ላይ አሁንም ምልህ ነገር ሊበዛ ይችላል። ይሄ ሰልፍ ስቲሙሌሽን የሚባለው ማስተርቤሽን ማለት ነው። ራስን በራስ የማርካት ሁኔታ በጣም ይደጋገማል። በጣም ስለ ወሲብ እንዲያስቡ ይገደዳሉ። ሴቱም ወንዱም ሊሆን ይችላል እዚህ ችግር ውስጥ ያሉ። ሌላው ይሄ አንሴፍ የሆነ ያልተጠበቀ ማለት እዚህ ለበሽታ ሊያጋልጥ በሚችል መልኩ ወሲብ እንዲፈጸሙ ይሆናል እና እነዚህ ፎን ሴክስ ምናምን የምንላቸው ኢንተርኔት ሴክስ የምንላቸው ነገሮች አሉ። ይሄ ሳይበር ሴክስ የሚባሉ ነገሮች በጣም ይደጋገምባቸዋል። በተለይ ወንዶች ደግሞ አሁን የምልህ ነገር ይሄ ወደ ሴተኛ አዳሪዎች በዚህ የሚተዳደሩ ሰዎችን እንዲጎበኙ ይገደዳሉ። ይሄ ሀራስመንትም አለ። ሴክሹዋል ሀራስመንት በጾታዊ ግንኙነት ጊዜ ኃይል የመጠቀም እንደዚህ አይነት ባህሪ መጨመር ይቻላል። መልካም እግረ መንገዶትን አቶ ብሩክ፣ ዶክተርም ሀሳብ የሚጨምሩበት ነው። ቀደም ሲል አንድ አድማጫችን ከኮተቤ ደውለው ባላቸውን አስቀምጠው ነው ሌላ ቦታ እየሄዱ ከሌላ የተለያዩ የስራ ባልደረቦቻቸው ሊሆን ይችላል፣ ከስራ በሚያገኟቸው ሰዎች ጋር ሊሆን ይችላል እንደሚወጡ ወይም ሴክስ ወይም ወሲብ እንደሚፈጸሙ ነግረውናል። እኛ አድማጫችን እንደ ምክንያት ያቀረቡት ነገር ባለቤቴ የጫት ሱሰኛ ነው፣ ስለዚህ ለእኔ ፊት ወይም ደግሞ ጊዜ ሁኔታዎችን ያመቻቸልኝ ባለመሆኑ በዚህ እየተበሳጨው ይህን ላረግ ተገድጃለኝ የሚል ነገር አንስተዋል። እንደዚህ አይነት ነገሮችስ እንዴት ነው? አንድ ሁለተኛው ደግሞ አንድ አድማጫችንም እንደዚህ አይነት ችግሮች በአብዛኛው የሚመነጩት ወይም ደግሞ ምክንያታቸው ወይም ምንጫቸው
ከአለባበስ ወይም ደግሞ ከሰዎች ከሴቶችም ሊሆን ይችላል ከወንዶችም አካላዊ አጠባበቅ አለባበስ ሊሆን ይችላል አሉ። እንደገና ደግሞ ሌላ ማድማጫችን ያምሮ አለመብሰልም እንደ ምክንያት ሆኖ እነዚህ ሰዎች በዚህ አይነት ነገር ውስጥ እንዲገቡ እንደ ምክንያት ይሆናል ብለዋልና እነዚህን በተመለከተም እግረ መንገዳችሁን አስተያየታችሁን ብትሰጡበት አቶ ብሩክ። እሺ እነዚህ ነገሮች እንግዲህ ባለፈው ሳምንትም እንዳነሳነው ከስለልቦና የአይምሮ ችግር አልፈው እስከ አካላዊ የጤና ጉለትም ማስከተል ይችላሉ። ዶክተር ትግስት በይበልጥ ልትረዳኝ ትችላለች። እዚህ ላይ በጣም እየገነነ ሲሄድ ይሄ ሴክሹዋል አዲክሽን በጣም ሱሰኝነቱ በጣም እየከፋ ሲሄድ ወደ ጤና ችግር ኦሲዲ የምንለው አይነት ችግር ያስከትላል። ባለፈው እንዳልኩ ሴክሹዋል አዲክሽን ሌላ ስሙ ይሄ ሴክሹዋል ዲፔንደንሲ ሃይፐር ሴክሹዋሊቲ ምናምን ይባላል። ሳይንሳዊ ስሙ ሊሆን ይችላል እና ሴት ላይ ወንድ ላይም የተለያየ ስያሜዎችም የተለያየ ባህሪ አላቸው። ብቻ እነዚህ መነሻዎቹ ለምሳሌ ዲፕሬሽን፣ ስትረስ፣ አንዛይቲ እና የምንላቸው ነገሮች አሉ። ይሄ ፍራቻ፣ እንደገና ዲፕረስድ መሆን፣ ጭንቀት እና ድብርት የምንላቸው ነገሮች ወደዚህ በጣም እንዲገፋፉ ያደርጋል እና ለአእምሮ በሽታ በጣም በከፍተኛ ሁኔታ ሊያጋልጥ ምንም ጥርጣሬ በሌለው ሁኔታ ውስጥ እነዚያ ነገሮች በተደጋገሙ ቁጥር ሜንታል ዲስኦርደርን ያስከትላል እና በጣም ጥንቃቄ ይፈልጋል። ብዙ ክትትልም ይፈልጋል። ዶክተር ትግስት እንዳለችው የባለሙያ ድጋፍ የሚያስፈልግባቸው ቦታዎች አሉ። ደግሞ ቀደም ብሎ ደግሞ ባለቤቱ ራሱ ችግሩን ሊቀርፍበት የሚችልም ስቴጅ አለ። አሁን የጠየቀኝ ይሄ የድራጎች አልኮል የወሲብን የመነሳሳትን ኃይል ይቀንሳል። በጣም ነው የሚቀንሰው። እንደሰማሁት ከሆነ ጫት ደጋግሞ መውሰድ ከደም ውስጥ ስለሆነ የሚሰራጨው ይሄ ለወሲብ እንድንነሳሳ የሚያደርገንን ኢንዛይሞች በጣም ያዳክማል፣ የሞት ያደርጋቸዋል እና በቀላሉ ለዚህ ሳቲስፋክሽን እንድንዳረግ አያደርገን። መጀመርም ያስቸግረናል። አሴም ታይም ሲጋራም የሚያጩ ሰዎች እንደዚህ አይነት ችግር ይገጥማቸዋል። መጠጥም የሚያበዙ ሰዎች በዚህ ውስጥ ያልፋሉ እና ድራግና አልኮል በራሱ ለወሲብ እንድነሳሳ የሚያደርገንን ሴሎቻችን እንዲሞቱብን ያደርጋል፣ እንዲቀንሱ ያደርጋል እና ከፍተኛ አደጋ አለው ማለት ይቻላል። ዶክተር እርሶስ ምን ይላሉ? አዎ ብሩክ እንደገለጸው ይህ ችግር የአእምሮ ችግር በእንደ ሴክስ አዲክትስ በምንላቸው ላይ በከፍተኛ መጠን ይታያል እና እነዚህ የሰብስታንስ ችግሮች እና ሌሎች ሱሶች በደባልነትም ሊሆኑ ይችላሉ። ለብቻውም እንዲህ አይነት ችግር ባለበት ሰው ላይ ይገለጻሉ። በጣም አመሰግናችኋለሁኝ። እንግዲህ እንደዚህ አይነት ችግሮች እንዲህ ትልቅ ዝም ብለን የምናልፋቸው አይደሉም። ህብረተሰባችን ወይም ማህበረሰቡ እንደዚህ አይነት ችግሮች ሲያጋጥመው ወደ ስነ ልቦና ባለሙያ ወይም ደግሞ እንዲህ ድጋፍና ምክር አግኝቶ እንደሚፈወስ ወይም ደግሞ መፍትሄ እንደሚያገኝ የሚያቅበት ነገር የለም። ስለዚህ በእንደዚህ አይነት መድረኮች እየተነጋገርን አማራጮች እንዳሉ ራስን ወደ ነበረው አቋም መለወጥ፣ ጤናማ የሆነ አኗኗር መኖር እንደሚቻል የሚጠቁሙ ምክሮችን ነው የሰጣችሁኝ። ወይም ደግሞ እንደዚህ አይነት ባለሙያዎችም እንዳሉ ህብረተሰቡ እንዲያቅ ረድታችሁኛል ወይም አግዛችሁኛል ማለት እችላለሁኝ እና በጣም አመሰግናለሁ። ቆይታችን አሁንም እንዳለ ነው። ጥያቄዎች ስላሉኝ ነው። ከተነሱ የአድማጮች ጥያቄዎች መካከል አንድ አድማጭ ያው ከሱሰኝነት ጋር ነው ወይም ደግሞ አሁን እየተናገርንለት ያለው ይሄ ሴክሹዋል አዲክሽን የምንለው ባህሪ መሆኑ ነው። ግን እንዲያው ይለያያል፣ ከሰው ወደ ሰው ይለያያል፣ በእድሜ ደረጃስ ይለያያል። እንደዚህ አይነት ችግር የሚጋለጡ በእድሜያቸው ደግሞ በጾታስ ማስቀመጥ የሚያስችሉ ጥናቶችን በቅርብ የምታውቁት ነገር አለ ወይ ዶክተር? አዎ እንግዲህ ይሄ ሴክሹዋል አዲክሽን የሚጀምረው ቲኔጀርስ የምንላቸው ወይም በአስራዎቹ እድሜ ውስጥ የሚገኙ ልጆች ላይ ነው የሚጀምረው። ሲጀምር ግን መጠኑ በጣም ከፍተኛ የሚሆነው ከ20 አመት እስከ 40 አመት ባለ ውስጥ ነው። ከዛ እድሜ እየገፋ ሲሄድ ይህ ባህሪ በራሱ እየቀነሰ ይሄዳል። ስለዚህ ይጠፋል ብሎ መተው አይቻልም። በዚህ መካከል ለከባድ ጉዳትና ለከፋ ችግር ሊያጋለጥ ስለሚችል በጊዜው ታውቆና መታከምና ይህ ግለሰብ መረዳት አለበት። ዶክተር ዚፍ ላይ የከፋ ጉዳት ሲባል ምንድን ነው? የከፋ ጉዳት የሚያጋጥመው አንድ ሰው እንደዚህ አይነት ነገር በመፈጸሙ ሊያጋጥሙት የሚችሉት ችግሮች ምንድን ናቸው? ይህ ሰው አካላዊም ስነ ልቦናዊም የሆነ ችግር ይደርስበታል። አብዛኛውን ጊዜ
አካላዊ ወይም የሜዲካል ችግሮች የምንላቸውን ከጤና ጋር ተያይዘው ለአባላዘር በሽታዎች የመጋለጥ ኤችአይቪን ሄፓታይተስን ጨምሮ ለነዚህ በሽታዎች መጋለጥ ሲሆን እነዚህ ሰዎች ሙሉ በሙሉ ደስተኛ ናቸው ማለት አንችልም። ያለባቸው የአእምሮ ችግር ሊኖር ይችላል ወይም የችግራቸው የከፋ ሄዶ ምክንያቱም ከአቅማቸው በላይ የሆነ ችግር ነው ለማቆም አልቻሉም እና ይህ ለከፋ የአእምሮ ችግር ያጋለጣቸዋል እና እዛ ችግር ውስጥ ከመግባታቸው በፊት በጊዜ ታውቆ በሚስጥር ባያዝና የባለሙያ ድጋፍ ቢገኝ የተሻለ ውጤት ይኖረዋል። ምክንያቱም ይህ ክሮኒክ የሆነና መጣመለስ የሚልም አይነት ችግር ነው። ሌላው ጾታ ላይ በጠየቀኝ መሰረት ይህ ችግር በሁለቱም ጾታዎች ላይ ይታያል፣ ግን መጠኑ ትንሽ በወንዶች ላይ ከፍ ብሎ ይታያል። አቶ ብሩክ እርስዎን ደግሞ እግረ መንገዴን ማነሳው ይሄ ማስተርቤሽን ወይም ራስን በራስ የማርካት ነገር ወይም ራስን በራስ የማርካት ነገር ወሲብ ይሄ ራስ በወሲብ ራስን በራስ የማርካት ነገር አማርኛው ብዙም የተለመደ አገላለጽ ስለሌለው ማስተርቤሽን ምንለው ከዚህ አሁን ከምናነሳው ዛሬ ካነሳ ነው ባለፈው ሳምንት ከጀመር ነው ያው ዛሬ ያገባደን ባል ነው ርዕሰ ጉዳይ ጋር ተያያዥነት አለው ወይ? እስኛ ደጋግመው ስለገለጹ ይሄ ነው ከፍተኛ ተያያዥነት አለው። ዶክተር ነው የጠየቃትን ጥያቄ እኔ እሱንም አካልካል አንግል ለመልስለት። መልካም። እንግዲህ አስተዳደጋችን ላይ የሳይኮዲናሚክ ፐርሶናሊቲ ዴቨሎፕመንት የሚባል ነገር አለ። እንግዲህ አማርኛው ትንሽ ያስቸግራል። እዛ ላይ አይዲ ኢጎ ሱፐር ኢጎ የሚባሉ ነገሮች አሉና ከዛ ነው የሚነሱት። መጀመሪያ እንደዚህ አይነት ባህሪ እንድናዳብር እነዚህ ነገሮች አንድ ጊዜ በቤተሰብም ቀጥታ አሁን ያለ አሁን የሚወራውን አይነት ባህሪ አይደለም እናሳየው፣ ግን ያድግ የሚችል አንኮንሽስሊ ያድግ በሚችል አይነት መልኩ እንዲያድጉ የሚገደዱ ልጆችም አሉ። ትልቅ ሲሆኑ ይሄ ነገር ሊያጠቃቸው ይሆናል እና በኋላ ላይ እያደጉ ሲሄድ ወደ ሶሉሽን መምጣት ይቻላል። ማለዊያ በማማከር በዙሪያቸው ያለውን ሰው በማማከር እንደዛ ማድረግ ይቻላል። ሌላኛው ምንድን ነው ከጾታ ጋር በተገናኘ ከዚህ በፊትም ብለናል፣ ወንዶች ብዙ ጊዜ ኢቭን በትዳር ላይ ያሉ ወንዶች 70% አካባቢ ከትዳራቸው ፍቅር እያላቸው ከሚስቶቻቸው ፍቅር እያላቸው ነው የሚወሰዱት። ይሄ በጥናት የተረጋገጠ ነው። አንድ ሌላ ደግሞ ከእንደዚህ ከወሲብ ጋር ተያይዘው የተጠና አንድ ጥናት ምንድን ነው የሚለው 12 አንድ ወንድ ወደ 12 አካባቢ የወሲብ ጓደኛ ይኖረዋል ቶታሊ በህይወቱ ማለት ነው። ሴት ልጅ ደግሞ በቶታሊ በህይወቷ ወደ 4 ወንዶችን በወሲብ ግንኙነት ታውቃለች። ይሄ እነዚህ እንግዲህ ባህሪዎቻችን ተጠንተው የወንድና የሴት ልጅ ባህሪ ተጠንቶ ማለት ነው እና የዚህን ያህል ከፍተኛ ልዩነት አለ። እንግዲህ ከዚህ በፊትም እንዳለው ሴቶች ብዙ ጊዜ ወደ ሌላ እንዲሄዱ የሚያደርጋቸው የዚህ ኢሞሽናል ኮንታክት የፊሊንግ ጉዳይ ነው። በስሜት በአብሮነት ባለቤታቸው ወይ አብሯቸው ያለው ጓደኛ ቅርብ እንደሆነ ካልተሰማቸው በቀላሉ ከሌላ ሰው ጋር ሊሄዱ የሚችሉበት ሁኔታ በጣም ከፍተኛ ነው። ወንዶች ደግሞ ከኢሞሽናል እና ከፊሊንግ ኮንታክት አይደለም ኢሞሽናል ኢንቮልቭመንት አይደለም ያለን፣ አብዛኛው ጊዜ የሴክስ ኢንቮልቭመንት ነው። ቅድም እንዳልኩ ከ70% የሚሄድ የሚያደርገን አካላዊ ውበት እና አዲስ ለውጥ ያየን ሲመስለን በቀላሉ ወደ ሌላ እንድንሳብ ያደርገናል ማለት ነው። እና ይሄ እንግዲህ ከፍተኛ ልዩነት በጾታ ላይ ትልቅ ለውጥ እንዳለው ለማሳየት ጥያቄውን ለመመለስ ይረዳል ለማለት ነው። እንግዲህ ከማስተርቤሽን ራስን በራስ ከማርካት ጋር እያይዘን ምንድን ነው ሴክሹዋሊ አዲክትድ የሆኑ ሰዎች እንግዲህ በሽታ ይሆናል ብለናል። በራሱ ይሄ ራስን በራስ የማርካት ነገር ራሱ ትልቅ ራሱን የቻለ ትልቅ ሌላ አንድ ርዕስ ነው ሊሆን የሚችለው። ዞሮ ዞሮ ግን ሴክሹዋሊ አዲክትድ የሆኑ ሰዎች ሁልጊዜ ያገኛሉ ማለት አይደለም። እነዛን ሰዎች የሚፈልጓቸውን ሰዎች በዙሪያቸው ብዙ ወንዶችም ሴቶችም ቢኖሩ ሁልጊዜ በሚያስፈልጋቸው ጊዜ እነዛን ሰዎች ያገኛሉ ማለት ስላልሆነ በቀላሉ ራሳቸውን በራሳቸው እንዲያረኩ ይገደዳሉ። አንድ እሱ ነው። በዚህ መሰረት ሴክሹዋል አዲክሽን ምን ራስ ወደ ራሱን ወደ በሽታ ይቀይርና በሽታው ሳንወድ በግዳችን መጥፎ ሀቢቶች መጥፎ ልማዶች እንድናዳብር ያደርገናል። አንደኛው ራስን በራስ የማርካት ነው። እዚህ ውስጥ የገቡ ሰዎች ደግሞ በቀላሉ መውጣት አይችሉም። ትልቅ ችግር ውስጥ ነው የሚገቡት ማለት ነው። እንደውም ከሴክሹዋል አዲክሽን ካለው ችግር በባሰ መጥፎ ነገር ውስጥ ሊገቡ የሚችሉበትም ሁኔታ ይከሰታል።
በጣም ነው ማመሰግነው አቶ ብሮክ ታምሩ። አሁን ያነሱት ርዕሰ ጉዳይ ባልደረባይ ቤተልሔም ለገሰ ምናልባት ሳምንት ልታነሳው ትችላለች የሚል እምነት አለኝ። ለአሁን ግን አቶ ብሮክ ታምሩ የስነ ልቦና ባለሙያ እንዲሁም ደግሞ ዶክተር ትግስት ዘሪሁን በአማኑኤል ሆስፒታል በዚሁ ከህክምናው ጋር በዛንሳ ርዕሰ ጉዳይ ላይም የህክምና ባለሙያ ናችሁ። ሁለታችሁንም እድሜ ይስጥልኝ። በጣም ነው ማመሰግናችሁ እስከዚህ ሰዓት ድረስ ቆይታችሁ ሙያዊ አስተያየትና ሙያዊ ምክር ለአድማጮቼ እንዲሁም ላቀረቡ ጥያቄ አስተያየትና መልስ ለሰጣችሁ እድሜ ይስጥልኝ። እንዲያው በሳምንቱ መጨረሻ የምትዝናኑ ከሆነ ሁለታችሁንም ከነ ባለቤቶቻችሁ ወይም ከነ ጮኛችሁ ፊልም ብጋብዛችሁስ? ዶክተር በሳምንቱ መጨረሻ ቤት ነው ማሳለፍ የሚፈልጉት? ምናልከኝ? በሳምንቱ መጨረሻ ቤት ነው ማሳለፍ የሚፈልጉት? አይ ማለት ከባለቤቴ ጋር አይደለም የምትሰጠኝ? አዎ ከባለቤቴ ጋር ችግር የለም። ባለቤቴ እና እርሶን ፊልም ጋብዛለሁኝ። በዚሁ በሳምንቱ ሰኞ የሚመረቅ አለ አንድ ፊልም። ዶክተር አቶ ብሩክ እርሶንስ? እኔ ማየት እችላለሁ። ስለዚህ አዎ ሁለታችሁንም ጋብዣችኋለሁኝ። እድሜ ይስጥልኝ። በጣም ነው ማመሰግናችሁ። መልካም አዳር ይሁንላችሁ። እሺ ዶክተር ትግስት ዘሪሁንና አቶ ብሩክ ታምሩ ባነሳነው ውስጥ ርዕሰ ጉዳይ ላይ ሳምንትም ዛሬም አብረውኝ ቆይተው ሙያዊ አስተያየት ስለሰጡ እድሜ ይስጥልኝ። አመሰግናለሁ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።